ሰላም ጤና ስጥልን የተከበራችው የቀንደል ተከታታዮች እንደሚታወቀው ህወሀት በእብሪት በከፈተው ጦርነት ሽንፈትን ተከናምቦ በፕሪቶሪያው የሰላም ስምነት መሠረት ጦርነቱ ቢቆምም አሁንም በወልቃይትና በራያ የይገባኛል ጥያቄ ዙሪያ ማላዘኑ አልቀረም ለመሆኑ ወያኔ እንደሚለው ወልቃይት የትግራይ ክልል አካል ነው ወይን ጎንደር አቶ ኤፍሬም ማዴቦ ለንባብ ያበቁትን ረዘም ያለ ጥናታዊ ጽሑፍ ክፍል አንድ ነው ለዛሬ ይዘንላቸው የቀረብ ነው በቅድሚያ ግን ለቀንደል ቲዩብ አዲስ የሆናችሁ ሁሉ ከታች ያሉትን ቁልፎች በመጫን ሳብስክራይብ ና ላይክ እንድታደርጉ በትትና እንጠይቃለን ጭንቃ የትግራይ ወይስ የጎንደር በኤፍሬም ማዴቦ ክፍል አንድ እኔ እስከማውቆ ድረስ ወልቃይ ጠገዴ በትግራይ አስታደር ውስጥ ሆነ አያውቅም። ልዑል ራስ መንገሻ ስዩም የቀድሞ የትግራይ ጠቅላይ ግዛት ገዢ አሜሪካኖች የሚሉት ነገር ከትክክለኛ ምንጭ መገኘቱን ለማረጋገጥ አይሄርድ ኢት ፍሮም ዚ ሆርስስ ማውዝ ይላሉ አሜሪካኖች እንዲህ የሚሉት ፈረስ አፋውቶ ተናግሯቸው አይደለም ነገርን ከባለ ነገሩ ለመስማታቸው ማረጋገጫ ምሳሌያዊ አነጋገር ነው የትግራይን ክልል የቆዳ ስፋት አጎራባች ወረዳዎችና በተለይ በቀዳማዊ ኃይል ስላሴ ዘመን የነበረው የትግራይ ክልል ካርታ ምን እንደሚመስል ከራስ መንገሻ ስዩም የበለጠ ሊነግረን የሚችል አንድም ሰው የለም ራስ መንገሻ ስዩም እሳቸው የትግራይ ገዢ በነበሩበት ዘመን የነበረውን ብቻ ሳይሆን ወደ ኋላም እስከ አያታቸው እስከ አጼ ዮሐንስ ድረስ ሄደው ስለ ትግራይ ብዙ ሊነግሩን የሚችሉ የፖለቲካና የታሪክ መዝገበ ቃላት ናቸው የትግራይ ተወላጅ ናቸው ደግሞም ትግራይን ለ14 ዓመታት አስተዳድረዋል እኚህ ሰው ወልቃይት ጠገዴን አስመልክተው ከላይ የተቀመጠውን የምስክርነት ቃል የሰጡት የወልቃይት ጠገዴ ጉዳይ ፌዴሬሽን ምክር ቤት በቀረበበት ወቅት ከአሜሪካ ድምፅ ጋር ባደረጉት ቃለ ምልስ ነበር ቃለ መልሱ በተለይ ወልቃይት ጠገዴ በትግራይ አስተዳደር ውስጥ ሆና አታውቅም የሚለው የራስ መንገሻ ስዩ ምስክርነት እውነት ሲነገር የማይወደውን የውያኔን አገዛዝና በዓለም ዙሪያ ያሉትን ደጋፊዎቹን ክፉኛ አበሳጭተዋል ወልቃይት ጠገዴ የጎንደር እንጂ የትግራይ አካል አለመሆኗን ለማረጋገጥ ከንጉሱ ዘመን ጀምሮ ጎንደርንና ትግራይን ያስተዳደሩ ግለሰቦችን የታሪክ አዋቂዎችንና የጂኦግራፊ ጠበብቶችን መጠየቅ ነው የሚያዋጣን እንጂ ወልቃይት ጠገዴን ከጎንደር ቆርጦ አላድራሻው ትግራይ ላይ መቀጠልና መሬት ላይ ያለውን የሕዝብ አስፋፈር ራስን በሚጠቅም መንገድ በመለወጥ የሚገኝ ነገር ቢኖር የጥያቄ መልስ ሳይሆን ቂም ጥላቻ እርስ በርስ መተላለቅና መራራቅ ብቻ ነው የወልቃ የማንነት ጥያቄ በተነሳ ቁጥር አንዳንድ ግለሰቦች ወገኖችና ቡድኖች ወልቃይት ጠገዴ ትግራይ ውስጥ ሆነች ጎንደር ሁለቱም ኢትዮጵያ ውስጥ እስከሆኑ ድረስ ምን ያጨቃጭቃል ብለው ይጠይቃሉ ጥያቄው ኢትዮጵያና ኢትዮጵያዊነት የሚል ቃል ስላለበት ትክክለኛ ጥያቄ ሊመስለን ይችላል ግን ይህ ጥያቄ ከፍተኛ የአመለካከት የግንዛቤና የመረዳት ችግር ያለበት የአንድ አቅጣጫ ጥያቄ ነው ለመሆኑ ወልቃይት ጠገዴ ትግራይ ሆነች ጎንደር ኢትዮጵያ ውስጥ እስከሆነች ድረስ ምንም ችግር ከሌለው ቀድሞውንስ ለምንድነው ህውሃት ከጎንደር ቆርጦ በማውጣት ከትግራይ ጋር የደባለቃት ይህ ዛሬ ወልቃይት ጠገዴ የትም ይሁን የት ምን ችግር አለበት የሚለው ጥያቄስ ለምን ያኔ ወልቃይት ተቆርጣ ስትወሰድ አልተነሣም ደግሞስ ኢትዮጵያ ውስጥ ቋንቋ መሠረት ያደረገ ፌዴራሊዝም ሲመሠረት የመጀመሪያ ቋንቋው አማርኛ የሆነውን የወልቃይትን ህዝብ ከአማራ ቆርጦ ትግራይ መቀጠል ለምን አስፈለገ ህወሀት የኢትዮጵያን ህዝብ በቋንቋ ከፋፍሎ ለእያንዳንዱ ኢትዮጵያዊ ከቋንቋው ጋር የተያዘ የማንነት መታወቂያ ሲሰጠው ለምንድነው ወልቃይት ጠገዴ ብቻ ብቻ አለታሪካዊ አድራሻው አዲስ አድራሻ የተሰጠው ኢትዮጵያ በፌዴራል ስርዓት የምታደር አገር ናት እያንዳንዱ የፌዴራል ክልል የራሱ የሆነ መንግስት ሕገ መንግሥትና ግዛት አለው ይህ ማለት ደግሞ የትግራይ ክልል የራሱ ግዛት አለው የአማራ ክልልም የራሱ ግዛት አለው ስለዚህ ውልቃይት ከጎንደር ተቆርጦ ወደ ትግራይ ሲጨመር ከአማራ መንግስት ግዛትና አስተዳደር ወጥቶ ወደ ትግራይ መንግስትና አስተዳደር ውስጥ ገባ ማለት ነው ይህ ምንም ችግር የለውም የሚል ሰው ወይም ቡድን እሱ ራሱ ትልቅ ችግር አለበት ህወሀት ራሱ በጻፈው ህገ መንግስት መሠረት ኢትዮጵያ ውስጥ የለዋላዊነት መሠረት ብሔር ብሔረሰቦች ናቸው ይህ ለዋላዊነት ደግሞ እስከ መገንጠል ሊያደርሳቸው ይችላል ለምሳሌ የትግራይ ክልል ኢትዮጵያዊነት በቃኝ ካለ የመገንጠል ጥያቄ ማቅረብ ይችላል ትግራይ ሕገ መንግሥታዊ መብቱን ተጠቅሞ ኢትዮጵያዊ አልሆንም ብሎ ከኢትዮጵያ ቢገነጠል በምን ሂሳብ ነው ኢትዮጵያዊ ነኝ የሚለው የወልቃ የጠገድ ህዝብ ከትግራይ ጋር አብሮ የሚገነጠለው የወልቃየት ጠገደን የማንነት ጥያቄ በተመለከተ የአሜሪካ ድምፅ ሬዲዮ ከልዑር ራስ መንገሻ ስዩም በተጨማሪ ዶክተር ገላውዲዮስ አርአ የሚባሉ ምሁርንም ለቃለ መጠይቅ አቅርቧቸው ነበር የአሜሪካ ድምፅ ሬዲዮ ትግርኛ ፕሮግራም እንዲህ ሲል ነበር ዶክተር ገላውዲዮስ አርአያነ ጠየቃቸው ወልቃየት ከጥንትም ጀምሮ የትግራይ ክልል አካል ሆኖ አያውቅም የሚሉ ወገኖች አሉ እርሶስ ምን ይላሉ ወልቃይት ከጥንት ጀምሮ በትግራይ ሥር አልነበረችም የሚለው አባባል የታሪክ መሠረት የለውም ስተት ነው እንዲህ አይነት የማንነት ጥያቄ ሲነሳ ጥያቄው መመለስ ያለበት የታሪክ ሰነድን በመመርመር ነው ዶክተር ገላውዲዮስ አርአያ የታሪክ ምሁር አይደሉም ሆኖም የወልቃይት ጠገድ ማንነት አስመልክቶ የአሜሪካ ድምፅ ላቀረበላቸው ጥያቄ የታሪክ ሰነዶችን አገላብጠው ወገናዊ ሳይሆን ምሁራዊ መልስ መስጠት የሚችሉ ናቸው እሳቸው ግን ዘር ከልጓም ስባል የሚሉት ብሂል አሸንፏቸው ምሁርነታቸውን ክደው በታሪክ ያልተደገፈ ወገናዊ መልስ ሰጡ ዶክተር ገላውዲዮስ የአሜሪካ ድምፅ የጠየቃቸውን ጥያቄ ሲመልሱ ወልቃይት በአጼ ዮሐንስ ዘመንና ከዚያም በፊት በታሪክ ከትግራይ ስር ነበረች ብለዋል የሚያሳዝነው አባባላቸው አይደለም ዘረኞቹ የህውሃት መሪዎችም ደደቢት በረሃ ከገቡበት ቀን ጀምሮ ወልቃይት የትግራይ ናት ብለዋል ዛሬም እያሉ ነው አብዛኞቹ የህውሃት መሪዎች መሐይምም እብሪተኛም ናቸውና ወልቃይት የትግራይ ናት ሲሉ አባባሉ የሚመነጨው አንድም ከእብሪት አንድም ከመሐይምነት ነው ዶክተር ገላርዲዮስ ግን በከፍተኛ ደረጃ የተማሩና ብዙ ያነበቡ ሰው ናቸው በጣም የሚያሳዝነው እኚህ የተማሩና ያነበቡ ሰው የወልቃይት ጠገደን የማንነት ጥያቄ የመለሱበት መንገድ እንደ መሐይሞቹ የህውሃት መሪዎች በእብሪትና ባለማወቅ ላይ የተመሰረተ መሆኑ ነው ዶክተር ገላውዲዮስ እንደ ማንኛውም ምሁር ታሪክ ለመጥቀስ ሞክረዋል ችግሩ እሳቸው የጠቀሱት የወልቃይት ታሪክ ያልተጻፈና ከብዙ የተጻፉ ታሪካዊ መረጃዎች ጋር የሚጋጭ የመላምት ታሪክ መሆኑ ነው ለመሆኑ ዶክተር ገላውዲዎስ መረመርኩ የሚሏቸው የታሪክ መረጃዎች ወልቃይት በአጼ ዮሐንስ ጊዜ የት ነበረች ነው የሚናገሩት በጂኦግራፊ ምርምር ሥራው የወርቅ ሜዳሊያ ተሸላሚ የሆነውና ብራስልስ ዩኒቨርሲቲ ውስጥ የጂኦግራፊ አስተማሪ የነበረው ፕሮፌሰር ኤሊስ ሬክለስ በ88 ዓ ም በጻፈው ዘ ርዝ ን ኢትስ ኢናቢታንትስ በሚለው መጽሐፍ ውስጥ ደንቢያ ጭልጋ ያንጣ ነገራ ዳጎሳ ቋራ በጌምድር ጉና ሳይንት ዋላ ደላንታ ወገራ ሰሜን ጸለምት አርማጮ ጠገዴ ዋልድባና ወልቃይት የአማራ ግዛቶች ናቸው ይላል ጸለምት ጠገዴ ዋልድባና ወልቃይት የአማራ ግዛት ናቸው ከተባለ ደግሞ የእነዚህ ቦታዎች የካርታ አድራሻ ትግራይ ሳይሆን ጎንደር ነው ማለት ነው ፕሮፌሰር ሬክለስ ወልቃይት ጠገዴ በጼ ዮሐንስ ዘመን የማን እንደነበረች በግልጽ አሳይቶናል ካአሁን በኋላ የሚቀረው ዕዳ የዶክተር ገዳውዴውስ ነው እኚህ ሰው እውነትም ምሁር ከሆኑ ይህንን የፕሮፌሰር ሬክለስን መረጃ ታሪክ ጠቅሰው ያስተባብሉ አለዚያም መሳሳታቸውን አምነው ይቅርታ ይጠይቁ ከአጼ ዮሐንስ በፊት ኢትዮጵያን ለአስራ3ስት ዓመታት የመሩት አጼ ቴድሮስ ናቸው በሳቸው ዘመንና ከሳቸውን በፊት የተጻፉ የታሪክ መረጃዎችስ ስለ ወልቃ ምን ይላሉ ስለ ኢትዮጵያ ታሪክና ጂኦግራፊ ብዙ ከጻፉ አውሮፓውያን ውስጥ ቅድሚያውን የሚይዙት እንግሊዞች ናቸው በተለይ በአጼ ቴድሮስ ዘመን ንጉሱ ቤተ መንግሥት ድረስ እየተመላለሱ ስለ ኢትዮጵያ ብዙ ጽፈዋል ኤሲ ሉክ ኤሲ ኩክ ሩትስ ኢን አቢሲኒያ በተባለውና በ ሰባት ዓ ም በጻፈው መጽሐፉ ውስጥ የትግራይንና የአማራን ግዛቶች እንደሚከተለው በዝርዝር እያስቀምጣል የአማራ ግዛት ስሜን ወልቃይት ዋልድባ ጭልጋ ወገራ ቋራ በለሳ ፎገራ ዳሞት ጎጃም በጌምድርና በሽሎ የትግራይ ግዛት መናገሻ ከተማው አድዋ የሆነው የትግራይ ግዛት ወሰኑ በምዕራብ በኩል ሽሬ በደቡብ ምዕራብ ተንቤልና አዴት በደቡብ ገረዓልታ በደቡብ ምስራቅ ሐራማት በምስራቅ አጋሜ በሰሜን የመረብና የበለሳ ወንዝ ናቸው በአጼ ቴድሮስ ዘመን ወልቃይት ጠገዴ ጸለምትና ዋልድባ ጎንደር ውስጥ እንጂ ትግራይ ውስጥ እንዳልነበሩ የታሪክ ምስክርነታቸውን የሰጡን እንግሊዛዊ ኮሎኔል ኤሲኮክ ናቸው እነዚህ ቦታዎች በአጼ ዮሐንስ ዘመንም ጎንደር ውስጥ እንጂ ትግራይ ውስጥ አይደሉም ያሉት ደግሞ የቤልጂጉ ፕሮፌሰር ኤሊስ ሬክለስ ናቸው ከሁለቱ ነገስታትና ከሁለቱ የታሪክ ምስክሮች ማለትም ፕሮፌሰር ሬክለስና ኮሎኔል ኩክ በፊት የነበሩ የታሪክ ማስረጃዎችም ምንም በማያወላዳ መልኩ ወልቃይት ጠገዴ ጸለምትና ዋልድባ የጎንደር ግዛቶች መሆናቸውን ነው የሚናገሩት ከአጼ ኢዮአስ ህልፈት እስከ አጼ ቴድሮስ ድረስ በነበረው ዘመን ኢትዮጵያ ማዕከላዊ መንግሥት አልነበራትም በአገራችን በኢትዮጵያ ይህ ዘመን ዘመነ መሳፍንት በመባል ይታወቃል በዚህ ኢትዮጵያ ማዕከላዊ መንግሥት ባልነበራትና ጉልበተኛ እያሰኘውን በሚያደርግበት ዘመንም ቢሆን ወልቃይ ጠገዴ የአማራ ግዛት መሆኗን በወቅቱ ኢትዮጵያን ጎብኝቶ የነበረው የስኮትላንዱ ተወላጅ ጄምስ ብሩስ በማያሻማ ቋንቋ ተናግረዋል ጄምስ ብሩስ ስለ ትግራይና አማራ ድንበር እንዲህ ብሎ ነበር የጻፈው ተከዘኢዝ ዚ ናራል ባውንድሪ ቢትዊን ትግረ ኤንድ አምሃራ ማለትም ተከዜ የትግራይና የአማራ የተፈጥሮ ድንበር ነው ጄምስ ብሩስ የተወልን መረጃ እጅግ በጣም አሳማኝ መረጃ ነው ምክንያቱም ጄምስ ብሩስ የትኛው መስፍን የትኛውን ግዛት ያስተዳድር ነበርና የእያንዳንዱ መስፍን ግዛት የትደርስ እንደነበረ በዝርዝር የሚያውቅና የጻፈም ሰው ነው ዶክተር ግላውዲዮስ ወልቃይት ጠገዴ የትግራይ ክልል አካል ነው ለሚለው አባባላቸው እንደ ዋነኛ ማስረጃ የጠቀሱት በ630 ዓ ም የፖርቱጋሉ ተወላጅ አማኑኤል በሬዳ ትራክታተስ ትረስ ሂስቶሪኮ ጂኦግራፊክ በሚል አርስት የጻፈውን መጽሐፍ ነው ይህም መጽሐፍ ሪቻርድ ፓንክረስት ሰቨንቲ ሴንቱሪ ሂስቶሪካል አካውንት ኦፍ ትግራይ ኢትዮጵያ በሚል አርስት ከፖርቱጋል ቋንቋ ወደ እንግሊዝኛ ቋንቋ ትርጉመውታል ዶክተር ገላውዲዎስ ይህም መጽሐፍ ኬት ወዴት እንዳነበቡት እሳቸው ብቻ ናቸው የሚያውቁት መጽሐፉ በተጻፈበት ቋንቋ በፖርቱጋልም ሆነ በተተረጎመበት በእንግሊዝኛ ቋንቋ ወልቃይ ጠገዴ የትግራይ አካል ናት የሚል አንድም ቦታ የለውም እንዳውም መጽሐፉ በዶክተር ደረጃ ለተማሩት ለዶክተር ገላውዲዮስ ቀርቶ አንድ ቀን ብቻ ፊድል ለቆጠረ አንባቢም ግልጽ በሆነ መንገድ የሚናገረው በምዕራብ በኩል የትግራይ ወሰን የተከዘ ወንዝ እንደሆነ ነው ዘመነ መሳፍንትን ትተን በታሪክ ወደኋላ ስንሄድ ከምናገኛቸው ታዋቂ የኢትዮጵያ ነገሥታት ውስጥ አንዱ አጼ አቆም ናቸው እኙ ሰው ኢትዮጵያን ለ37 ዓመታት መርተዋል ፈላስፋና ሊቅ እንደ ነበሩ የሚነገርላቸው አጼ ዘር ያዕቆብ ብዙ መጽሐፍት ጽፈዋል እንዲጻፍም አድርገዋል በእሳቸው ዘመን ከተጻፉት መጻሕፍት ውስጥ አንዱ በአክሱም ንቡረ እድ የተጻፈው ዜና አክሱም የተባለው መጽሐፍ ነው ሃይማኖትና ታሪክን አጣምሮ የያዘው ዜና አክሱም በ14ተኛው መቶ ክፍለ ዘመን የነበረችው ኢትዮጵያ ምን ትመስል እንደነበረ በዝርዝር ያተተ መጽሐፍ ነው ይህ መጽሐፍ የኢትዮጵያን ታሪክ ወሰን የየክፍለ አገሩን ድንበርና በተለይ የዛሬዋ ትግራይን በወቅቱ ምን ትመስል እንደነበር በካርታ አስደግፎ ይዘረዝራል ይህም በኢትዮጵያዊ ጸሐፊ የተጻፈ መጽሐፍ የሚነግረን በአጼ ዘርያቆብ ዘመን ወልቃይት ጸለምትና ጠገዴ የአማራ እንጂ ይህ ትግራይ እንዳልሆኑ ነው አቶ ዮሐንስ መኮንን የተባሉ ኢትዮጵያዊ ታሪክ ጸሐፊ ኢትዮጵያ ዲላንድ ኢትስ ፕፕል ሂስትሪ ንድ ካልቸር በሚለው መጽሐፋቸው በአጼ የዘር ያዕቆብ ዘመነ መንግሥት የነበረውንና በዜና አክሱም መጽሐፍ ውስጥ የቀረበውን የትግራይ ካርታ እንደሚከተለው በዝርዝር ያቀርቡታል ዜና አክሱም አክሱምን ያማከልና በዘልማድ የተሳለውን የትግራይ ካርታ የሚያሳይ መጽሐፍ ነው በዚህ ካርታ ውስጥ አክሱምን የከበቡት የትግራይ ግዛቶች ተንቤን ሽሬ ስራኤ ሓማሴን ቡር ሳማ ዓጋሜ አምባሰናይት ገርዓልታ እንደርታ ሰሓርቲና ኣበርገሌናቸው ጆን ሾርት የተባሉ እንግሊዛዊ ጸሓፊ በ2003 ዓ ም በጻፉት ዲ ዎልድ ስሩ ማፕስ ኤሂስትሪ ኦፍ ካቶግራፊ በሚለው መጻፋቸው በ15ኛው መቶ ክፍለ ዘመን የነበረው የትግራይ ካርታ በዜና አክሱም መጽሐፍ ውስጥ ከተጠቀሱት የትግራይ ግዛቶች ውጭ ወልቃይትን ጸለምትንና ጠገደን እንደማያጠቃልል በግልጽ ተናግረዋል ከነባራዊ ሁኔታዎችና መሬት ላይ ካለው እውነት ጋር ተገናዝበው በየዘመኑ በተለያዩ ጸሐፊዎች የተጻፉትን የታሪክ መረጃዎችን ትተን ወያኔና ደጋፊዎቹ በሚወዱትና በቋንቋ ላይ ተመስርቶ በጣሊያን ፋሽስቶች የተሳለውን የኢትዮጵያ ካርታ ስንመለከት አሁንም ወልቃይት ጸለምትና ጠገዴ በትግራይ ውስጥ ሳይሆን ጎንደር ውስጥ ነው ያሉት ጣሊያኖች በ928 ዓ ም አዲስ አበባን ከተቆጣጠሩ በኋላ በቋንቋ ላይ ተመስረተው የሳሉት ካርታ በግልጽ እንደሚያሳየው ወልቃይት ጸለምትና ጠገዴ ውስጥ የሚኖረው ሕዝብ የሚናገረው ቋንቋ አማርኛ ስለሆነ የተጠቃለለውም በአማራ ግዛት ውስጥ ነው ባህኛው መቶ ክፍል ዘመን በኢትዮጵያ ታሪክና ፖለቲካ ላይ ሰፋ ያለ ጥናትና ምርምር ካካሄዱ ምሁራን አንዱ ፕሮፌሰር ክርስቶፈር ክላፓም ናቸው እኚህ ሰው ኢትዮጵያን እንደ ቤታቸው ጓዳ ያውቋታል ቢባል አባባሉ ከእውነት የራቅ አይደለም ፕሮፌሰር ክላፓም ትራንስፎርሜሽን ኤንድ ኮንቲኒቲ ኢን ሪቮሉሽናሪ ኢትዮጵያ በሚል አርስት በ1988 ዓ ም በጻፉት መጽሐፍ ውስጥ ትግራይንና ወልቃይት ጠገዴን አስመልክተው እንዲህ ነበር ያሉት የተፈጥሮ ድንበር በሆነው በተከዜ ወንዝ ከትግራይ የተለየው የወልቃይት ጠገዴ አካባቢ ጎንደር ውስጥ እንጂ አንድም ጊዜ በትግራይ ክልል ስር ሆነው አያውቅም የወልቃይት ጠገዴን ማንነት አስመልክቶ ከ14ኛው መቶ ክፍለ ዘመን ጀምሮ እስከ 1988 ዓ ም ድረስ የተጻፉትን የታሪክ መረጃዎች የጻፉት ኢትዮጵያውያን ጣሊያኖች በልጅጎች እንግሊዞች ፖርቱጋሎችና የፈረንሳይ የታሪክ ጸሐፊዎች ናቸው እነዚህ የታሪክ ጸሐፊዎች በጊዜ በቦታና በዜግነት የተለያዩ ናቸውና እርስ በርስ አይተዋወቁም የወልቃ ጠገዴን ማንነት በተመለከተ የሰጡት ምስክርነት ግን ተመሳሳይ ነው በ14ተኛው መቶ ክፍለ ዘመን የነበረውን የኢትዮጵያ ታሪክ ከጻፉት ከአክሱሙ ንቡረ ዕድ ጀምሮ በ988 ዓ ም የዘመናዊቷን ኢትዮጵያን ታሪክና ፖለቲካ እስከ ጻፉት እስከ ፕሮፌሰር ክላፓም ድረስ የነበሩት ጸሐፊዎች አንድም ጊዜ ወልቃይት ጸለምትና ጠገዴ የትግራይ ክልል አካል ናቸው አላሉም ሁሉም ቁልጭ ባለ ቋንቋ የጻፉት ወልቃይት ጠቀዴና ጸለምት የጎንደር ወይም የአማራ አካል መሆናቸውን ነው ዛሬ የወልቃይት የጠገዴና የጸለምት ሕዝብ ማንነቱ በጠበንጃ ኃይል ተቀምቶና አዲስ ማንነት ተሰጥቶት የመከራ ኑሮ እየኖረ ነው ህወሀት ተከዜን ተሻግሮ ወልቃይ ጠገዴን ከትግራይ ጋር የቀላቀለው ወልቃይት ጠገዴ የትግራይ አካል ነበረች በሚል እምነት ሳይሆን ታላቋ ትግራይ ሰፊ የእርሻ መሬትና ዓለም አቀፍ ድንበር ሊኖራት ይገባል በሚል እምነት ነው የህወሀት መሪዎች ልብ ውስጥ ጸረ አማራና ጸረ ኢትዮጵያ መርገም የተጸነሰው እነመለስ ዜናዊና ስፋት ነጋ ገና ቀዳማዊ ሀይል ስላሴ ዩኒቨርሲቲ እያሉ ነው እነዚህን የጥላቻ አባቶች በረሃ እንዲገቡ ያደረጋቸው እነሱ እንደሚሉት ኢትዮጵያ ውስጥ በንጉሡና በደርግ ዘመን የነበረው የሕዝብ መብትና ነፃነት መረገጥ ሳይሆን አማራን አሳንሰው ታላቋን ትግራይን ለመመስረት ይዘውት የተነሱት እኩይ ዓላማ ነው በርግጥም የህወሐት ዘረኛ መሪዎች ዐይን ተከዜን ተሻግሮ ጠገዴ ላይ ያረፈው ዘረኞቹ ደደቢት በረሃ ገብተው ሳምንት ሳይሞላቸው ነው ለምሳሌ እንደ ኢትዮጵያ ዘመን አጣጠር በ972 ዓ ም የህወሀት ጦር ተከዜን ተሻግሮ ወልቃይት ጠገዴን በወረራ መያዙንና ወረራውን ከተቃወመው ከአካባቢው ህዝብና ከኢህፓ ሰራዊት ጋር ሽሬላና ቆላ መዘጋ አካባቢ ጦርነት መካሄዱን የሚያሳዩ ብዙ መረጃዎች አሉ እንግዳውስ የተከበራችሁ የተከበራችው የቀንደል ቲዩብ ተከታታዮች ለቀንደል ቲዩብ አዲስ የሆናችሁ ሁሉ የዝግጅቶቻችንን ተደራሽነት ለማስፋት እንዲረዳ ከታች ያሉትን ቁልፎች በመጫን ሳብስክራይብ ሼርና ላይክ እንድታደርጉ በድጋሚ እየጠየቅን የዛሬ ዝግጅታችን በዚህ ስንቋጭ የዚህን ጽሑፍ ሁለተኛ ክፍል በቀጣይ ዝግጅቶቻችን ይዘን እንደምንቀርብ በመግለጽ ነው ሰላም ጤና ይስጥልን